ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ሰላም ውድ ተማሪዎቻችን እንዴት ናችሁ? ባለፈው ዩኒት ላይ ስለ ዩኒት 2 ስለ ፊዚካል ኳንቲቲስ በሰፊው ሁኔታ ተምረናል። In this lesson we will discuss about motion in a straight line. በዚህ ሌሰን ዩኒት 3 ላይ ሌሰን 1 ላይ የምንማረው ስለ እንቅስቃሴ እንማራለን ማለት ነው። First, motion in a straight line ማለት ምን ማለት ነው የሚል እንዲሁም plus what does mean motion, the concept of motion ወይ እንቅስቃሴ ማለት ምን ማለት ነው? There are different kinds of motions አሉ። እነዚህ የተለያዩ የሞሽን አይነቶችን በምንድነው ክላሲፋይ የምናደርጋቸው የሚለው በደንብ ዲቴል እናያለን ማለት ነው። ብዙ ጊዜ ስለ እንቅስቃሴ ስናወራ ወይንም ስለ ሞሽን ስናወራ ኢምፖርታንት የሆኑ ፓራሜትሮችን እንፈልጋለን። ለምሳሌ አንድ ኦብጀክት ምን ያህል ርቀት ተጓዘ ዲስታንስ ኦር ዲስፕሌስመንት፣ በምን ያህል ጊዜ ታይም፣ ምን ያህል ፍጥነት ነበረው ቬሎሲቲ ኦር ስፒድ፣ እንዲሁ ፍጥነት ከጨመረ አክሰለሬሽን፣ ከቀነሰ ደግሞ ዲሰለሬሽን ቫልዩ እንፈልጋለን ማለት ነው። ዋናው ኮንሰፕት ስለ ሞሽን ኮንሰፕት እናወራለን። today's lesson more focus የምናደርገው section 3.1 position, distance and displacement ዲፈረንሳቸው ምንድነው የሚለውን እናያለን። and also our lesson objective is to define the term motion ማለት ምን ማለት ነው, what does mean position and what does mean displacement and what does mean distance የሚል አንደኛው ኦብጀክቲቭ ነው። ሌላኛው ኦብጀክቲቫችን በዚህ ዩኒት ውስጥ describe the motion in terms of frame of reference. what does mean frame of reference ማለት ምን ማለት ነው የሚለውን describe እናደርጋለን። the other differentiate between position, distance and displacement እንዳልኳችሁ መጀመሪያ ላይ የነዚህ ልዩነቶች በደንብ እናያለን ማለት ነው። draw the diagrams to locate the object with respect to the reference frame. እነዚህ ግራፊካሊ ያንድን ኦብጀክት እንቅስቃሴ ድሮ በማድረግ እያንዳንዱን ፓራሜትር like distance, displacement and position vector እንፈልጋለን ማለት ነው። first of all what does mean motion? ሁሌም day to day activity ላይ ስናይ ምንም ነገር ስናይ ማንኛውም ነገር ከመንቀሳቀስ ጋር ይገናኛል። እንቅስቃሴ ማለት ምን ማለት ነው? እንቅስቃሴ ማለት ወይም ሙቭመንት ማለት ምን ማለት ነው? it is a continuous change of the position of an object with respect to a fixed point as the time pass. አንድ ኦብጀክት የቦታ ለውጥ የሚያደርግ ከሆነ የፖዚሽን ቼንጅ ካለው ምን ላይ ነው ማለት ነው? እንቅስቃሴ ላይ ነው ማለት ነው። motion is a continuous change of position ምንለው አንድ ኦብጀክት እንቅስቃሴ የሚያደርገው የቦታ ለውጥ ካደረገ ምን ያደረገ ነው? እንቅስቃሴ ላይ ነው ብለን እናወራለን። okay there are different kinds of motion. የተለያየ የሞሽን አይነቶች አሉ። ለምሳሌ አንድ ሰው ምን አይነት እንቅስቃሴዎች ላይ ይችላል? አንድ ሰው ሲራመድ ሊሆን ይችላል፣ ሲሮጥ ሊሆን ይችላል፣ ወይም ከቤት ከመኝታው ሲነሳ ሊሆን ይችላል፣ የሆነ ስራ ሲሰራ ሊሆን ይችላል፣ የመኪኖች እንቅስቃሴ ላይ ይችላል። and ማንኛውም ነገር ስናያቸው አብዛኛው ሪላቲቭ አንጻራዊ ምንድነው እንቅስቃሴ ላይ ነው። ማንኛውም day to day activity-ያችን ከእንቅስቃሴ ጋር የተገናኘ ነገር ነው ብናየው። always ማንኛውም እንቅስቃሴ ደግሞ አንድ አይነት እንቅስቃሴ አይኖርም። ለምሳሌ if the object travel along in a straight line or in a straight forward direction እንቅስቃሴ የሚያደርግ ከሆነ እንቅስቃሴው ምን ተብሎ ይጠራል? if the object rotates in a circular path ቢንቀሳቀስ ምን አይነት እንቅስቃሴ ነው? all planets revolve around the sun በፀሐይ ዙሪያ ሁሉ ፕላኔቶች ሲሽከረከሩ ምን አይነት እንቅስቃሴ ነው የሚያደርጉ? ወይንም ደግሞ a simple pendulum oscillate ሲያደርግ ምን አይነት እንቅስቃሴ ነው የሚያደርገው? ወይንም ስፕሪንግ ስትሬች አድርገን ብንለቀው የስፕሪንግ እንቅስቃሴ ምን አይነት እንቅስቃሴ ነው ብለን ስናይ ሁሉም እንቅስቃሴዎች አንድ አይነት አይደሉም ማለት ነው። ማንኛውም እንቅስቃሴ የተለያየ አይነት አላቸው ማለት ነው። ኦኬ always እንቅስቃሴ ሪፈር የሚያደርገው a fixed frame of reference። ለምሳሌ አንድ እንቅስቃሴ ሲንቀሳቀስ የራሱ የሆነ ምን ያስፈልገዋል? fixed point of reference frame ያስፈልጋል። reference frame ማለት is a set of coordinates that can be used to determine the position of an object ነው። ለምሳሌ አንድ ኦብጀክት መንቀሳቀስ ሲጀምረው ከየት ፖዚሽን ተነስቶ ነው? ለምሳሌ in our country ወይንም ሀገራችን ላይ አብዛኛው ኪሎ ሜትር ከመሃል አዲስ አበባ ተነስቶ እያንዳንዱ ክፍለ ሀገር ርዝመት ይሄን ያህል ኪሎ ሜትር ርቀት አለው እንላለን። የት ነው የሚለካው ካልን ያ ሪፈረንሳችን ከአዲስ አበባ ካፒታል ሲቲ ወይንም ደግሞ ከጊዮርጊስ አደባባይ ከሚባለው ቦታ ተነስቶ ነው። ለምሳሌ ከዚህ ባህር ዳር ቢባል እስከ ባህር ድረስ 500 ኪሎ ሜትር ይባላል። ወይንም ደግሞ ከዚህ ትግራይ ቢባል 1000 ምናምን ኪሎ ሜትር ሊሆን ይችላል ወይንም እያንዳንዱ ኪሎ ሜትር ሪፈር የሚያደርግ ወይም ከዚህ ጅማ ቢባል ይሄን ያህል ኪሎ ሜትር ነው ብለን ሪፈር ያ ኪሎ ሜትር ሪፈር የሚያደርገው መነሻ ፖይንት የትኛው ነው? ኮኦርዲኔት ሲስተሙ የቱ ጋር ነው መነሻው? ሪፈረንስ ያስፈልጋል። የተነሳው ከየት ነው የሚለው የራሱ የሆነ የሚያስፈልገው ሪፈረንስ ፍሬም ያስፈልጋል። okay any motion starts from a fixed
point or a fixed location ከሆነ fixed ከሆነ point ወይም ከሆነ fixed location ተነስቷል ማለት ነው so ያ fixed location ምን ተብሎ ይጠራል frame of reference ይባላል ማለት ነው look ለምሳሌ ይሄንን bicycle driver እያያችሁ ከየት ነው የተነሳው ይሄ driver ካለ ከዚህ ስቴሽን ይሄ ፓርት የምታዩት ፓርት so a bicycle driver start የሚያደርገው ወይንም ደግሞ ከየት ነው የተነሳው ካለ fixed ከሆነ ወይንም ደግሞ የሆነ የተነሳበት ቦታ ላይ ያ ቦታ ምን ተብሎ ይጠራል ሪፈረንስ ፍሬም ብለን እንጠራለን ማለት ነው ኦኬ ሶ እዚህ ዲያግራሙ ጋር እንደምታዩት ይሄ ስታርት ያደረገው ከዚህኛው ሪፈረንስ ነው ማለት ነው ኦኬ ሶ ሙቭ ያደርጋል ሶ ሙቭ ሲያደርግ ባይሲክል ድራይቨሩ ከየት ነው የተነሳው ፊክስድ ከሆነ ወይንም ደግሞ ሪፈር ከሚያደርገው መነሻ ቦታ ነው ያ መነሻ ቦታ ምን ተብሎ ይጠራል ሪፈረንስ ፍሬም ይባላል ሶ ይሄ ባይሲክል ድራይቨር የተነሳው ከየት ነው እዚህ ጋር እንደምታዩት ስዕሉ ጋር ከዚህ ስታርት ሶ የት ጋር ነው ያለው እዚህ ጋር ደርሷል አይደል ፋይናል ፖዚሽን እዚህ አካባቢ ይታየናል ስለዚህ የቦታ ለውጥ አለው ቼንጅ ኦፍ ፖዚሽን አለው ማለት ነው ሶ ይሄ ቼንጅ ኦፍ ፖዚሽን ካለ ኦብጀክቱ ወይንም ደግሞ ባይሲክል ድራይቨሩ እንቅስቃሴ ላይ ነው ኢሞሽን ነው ሶ motion is a continuous change of the position of an object with respect to a fixed point as the time it passes የምንለው ለዛ ነው ማለት ነው ኦኬ ስለዚህ የቦታ ለውጥ ካረገ there is a motion ብለን ምንጠራው ለዛ ነው so ብዙ ጊዜ ምን እንላለን a frame of reference a set of coordinate points ናቸው ብዙ ጊዜ start የሆነ coordinate point ያስፈልገናል ወይንም ደግሞ መነሻ ሪፈር ምን ለምሳሌ በማቴማቲክስ xy plane ብንጠቀም ለምሳሌ ይሄ to the right direction in the positive x axis እንላለን ወይንም ደግሞ east አቅጣጫ ብናደርገው here is north direction there here is south direction there ይሄኛው ደግሞ west direction there ለምሳሌ አንድ ኦብጀክት ከሆነ ቦታ ተነስቶ ወደ ሆነ ቦታ ሄደ ብንል የራሱ የሆነ ኮኦርዲኔት ሲስተም አለ ለምሳሌ አንድ ኦብጀክት ኮኦርዲኔት ሲስተም ለምሳሌ ይሄንን 1 ኪሎ ሜትር 2 ኪሎ ሜትር 3 ኪሎ ሜትር 4 ኪሎ ሜትር ብለን ሰብዲቫይድ ብናረግ ይሄ ዲስታንስ በኪሎ ሜትር ነው ይሄኛው to the left ያለው -1 -2 ዌስት ለመሆኑ ነው እንጂ ኔጌቲቭ ኪሎ ሜትር የሚባል የለም ኦኬ እዚህ ጋር ወደ ኖርዝ in the positive axis 1 2 3 ብናደርገው እዚህ ጋር 1 -1 -2 -3 ብናደርገው ሶ ለምሳሌ አንድ ኦብጀክት from 0 0 ይሄ ኦሪጂን ነው ኮኦርዲኔት ሲስተሙ ከ0 0 ነው የተነሳው ብንል for example አንድ ኦብጀክት እዚህ ጋር ነው ሪፈር የሚያደርገው ይሄ ፖዚሽን ቢ ሶ ይሄ ማለት ይሄ ሎኬሽን እያንዳንዱ ኮኦርዲኔት ፖይንት ስንፈልግ ምን ማድረግ መሰላችሁ ለምሳሌ ይሄኛው ኢንዲኬት የሚያደርገው 3 ላይ ነው ይሄኛው ደግሞ 1 ኪሎ ሜትር ሶ ይሄኛው ኮኦርዲኔት ሲስተሙ 3,1 ኮኦርዲኔት ሶ ይሄኛው ሆሪዞንታል 3 ኪሎ ሜትር ቨርቲካሊ ደግሞ 1 ኪሎ ሜትር ትራቨል እናደርግ ሶ ይሄኛው አንደኛው ዲስታንስ አናዘር ለምሳሌ ፖዚሽን እዚህ አካባቢ ላይ ሎኬት ባረግ ይሄን ፖይንት ኤ ብዬ ብሰይመው ሶ ይሄ ፖይንት ሪፈር የሚያደርገው የራሱ የሆነ ፍሬም ኦፍ ሪፈረንስ አለው ማለት ነው ሪፈር የሚያደርገው ይሄ ፖይንት ወይም ይሄ ኦብጀክት ስታርት ያደረገው ከየትኛው ሎኬሽን ነው ሶ እንዳልኳችሁ ፍሬም ኦፍ ሪፈረንስ የምንለው የራሱ የሆነ ስታርቲንግ ፖይንት ነው ሶ ሎኬት የሚያደርገው ሪፈር የሚያደርገው የራሱ የሆነ ኮኦርዲኔት ሲስተም አለው ስለዚህ እዚህ ጋር ስናይ እዚህ ጋር ኔጌቲቭ 2 here is positive 3 ላይ ሎኬት ያደርጋል ሶ ከዚህ ጋር ስትመጡ ከ0 0 ቢነሳ ይሄ ኮኦርዲኔት ሲስተሙ ወይንም ፖዚሽን ቬክተሩ ስንት ላይ ነው የሚያሳየው -2 ወደ ኔጌቲቭ and also 3 ስለዚህ አንድ ኦብጀክት ለምሳሌ ከፖይንት ወደ ፖይንት ቢተጓዘ ብላችሁ ብትናገሩ ሶ ዲጋ ያለውን የርቀት መጠን እያንዳንዱን ዲስፕሌስመንት በዚህ መሰረት ያለው የርቀት መጠን ወይም ዲስታንሱን በዚህ መልኩ ምን ያህል አክቹዋል ዲስታንስ እንደተጓዘ መናገር ይችላል ሶ where did the object start from ካለ ሶ እዚህ ጋር ዲያግራሙ ጋር እንደምታዩት ኦብጀክቱ ከየት ወዴት ነው from A to B ሙቭ አደረገ ብንል from point location A to location B ሙቭ አድርጓል ካለ ስታርት ያደረገው ሪፈረንስ ፍሬማችን ኤ ነው ማለት ነው ሶ ኤ ደግሞ የራሱ የሆነ ምን አለ ኮኦርዲኔት ፖይንት አለው ማለት ነው ኮኦርዲኔት ፖይንት አለው ሶ ይሄ ሎንጊቲዩድ እና ላቲቲዩድ የምንለው ሪፈረንስ የሆነ ፖይንት አለው ማለት ነው ኦኬ ቨርቲካል እና ሆሪዞንታል የሆነ አቅጣጫ ነው ወይ ኖርዝ ሳውዝ እና ዌስት ኢስት ዳይሬክሽን የምንለው ሎኬት የሚያደርገው የራሱ የሆነ ሪፈረንስ ፍሬም መነሻ ቦታ ነው ሶ ሪፈረንስ ፍሬም is the set of coordinates የምንለው ለዛ ነው ማለት ነው ኦኬ የተነሳበት ሎኬሽን መታወቅ አለበት ሶ በዚህ መሰረት where is the object start
in motion ለምሳሌ ሙቭ ለማድረግ ስታርት ያደረገው ከየት ሎኬሽን ነው ወይም ከየትኛው ኮኦርዲኔት ነው ብለን ስታርት የምናደርግበት ሎኬሽን ወይም ፍሬም ኦፍ ሪፈረንስ ያስፈልገናል ማለት ነው። ኦኬ there are different types of motion ቅድም እንዳልኳችሁ ማንኛውም እንቅስቃሴ የተለያየ አይነት ታይፕ እንዳለው አይተናል። ለምሳሌ የተወሰኑት ለምሳሌ ስናይ if the object travel in a straight line the motion type we said rectilinear motion so ርዕሳችንን ዋናው motion along in a straight line ነው የሚለው so the motion of the object along in a straight line ምን ተብሎ ይጠራል? rectilinear motion ተብሎ ይጠራል ማለት ነው። the other type of motions circular motion so circular motion ነው if the object rotates in a circular path circular የሆነ ፓተርን ተከትሎ የሚንቀሳቀስ ከሆነ circular motion ለምሳሌ የግራይንደር የመውሰድ ትችላላችሁ የብረት ወይም የጣውላ መሰንጠቂያ ግራይንደር circular ዲስኩ ይሽከረከራል ወይም መኪና ጎማ ዙረት ማየት ትችላላችሁ ወይንም አንድ ሰው ባይስክል ድራይቭ ሲያደርግ የባይስክሉ ጎማ ዙረት circular የሆነ እንቅስቃሴ ነው ማለት ሰውየው ግን along the straight line ስለሚጓዝ ምን ተብሎ ይጠራል? rectilinear motion ነው የሚባለው። The other types of motion is curvilinear motion ይባላል። So አንድ object along the curved path የሚንቀሳቀስ ከሆነ curvilinear ተብሎ ይጠራል። So the other type is projectile motion. If the object is thrown into the air without an engine force or motive force exerted on the object, air land object ቢወረወር without external ወይም ደግሞ engine force ሳይኖረው once ወደ አየር ላይ ላውንች ቢደረግ የእንቅስቃሴ አይነት ፕሮጀክታይል የሆነ እንቅስቃሴ ይሆናል። ኦኬ ሶ ይሄ ፕሮጀክታይል እንቅስቃሴ ስትሬት ላይን አይደለም ነገር ግን በግራቪቲ ኢንፍሉዌንስ የሆነ ከርቭድ የሆነ ፓዝ ይኖራል። ሶ እንደዚህ አይነት እንቅስቃሴ ከሆነ ምን ተብሎ ይጠራል? ፕሮጀክታይል ሞሽን። ለምሳሌ ፕሮጀክታይል ሞሽን እንቅስቃሴ ባስኬትቦል የሚጫወት ወይንም ቮሊቦል ወይም ቴኒስን መውሰድ ይችላል። ሶ ቴኒስ የሚጫወት ሰው አይታችሁ ከሆነ ኳሱ አየር ላይ ፓዝ ፈጥሮ ከዛና ወደዚህ ሙቭ ያደርጋል። ሶ የኦብጀክቱን እንቅስቃሴ በምናይበት ሰዓት ስትሬት ላይን አይደለም ወይንም ደግሞ ፒውርሊ ሰርኩላር አይደለም። it seems like projectile አይነት እንቅስቃሴ ነው። the other rotary motion so rotational የሆነ እንቅስቃሴ ለምሳሌ ሁሉም ፕላኔቶች በፀሐይ ዙሪያ ሲከራከሩ ሰርክል አይደለም የሚፈጥሩት። it seems like elliptical path ኢሊፕስ አይነት የእንቁላል አይነት ቅርጽ ነው። ግን ኢሊፕስ ስንል ሜጀር አክሲስ እና ማይነር አክሲስ አለው። በዛ አይነት ፓዝ ሮቴሽን ይፈጥራሉ፣ ሙሉ ዙር ይዞራሉ። ነገር ግን ሮታሪ ሞሽን ፐርፌክት የሆነ ሰርክል ላይ ፍቅር ይላል። ሰርኩላር ሳይሆን ኢሊፕቲካል ፓዝ ስለሚሽከረከሩ ሁሉም ፕላኔቶች በዛ ዙሪያ የሚሽከረከሩት ሮቴሽን ዊሳይድ ሮታሪ ሞሽን ይባላል። ሰርኩላር ሞሽን ሳይሆን ሮቴሽናል እንቅስቃሴ ነው የሚያደርጉት። ተያዘር ቫይብራቶሪ ሞሽን so vibratory motion ስናይ vibratory motion ምን አይነት እንቅስቃሴ ይካል? ለምሳሌ string wave ክራር አንድ ሰው ወይም ማሰንቆው ስትሪንጉን ወይንም የተወጠረውን ገመድ ሲነካ ምን ይፈጥራል? ዌቭ ይፈጥራል። የተወጠረው ገመድ ቫይብሬሽን፣ ድምጽ በራሱ ቫይብሬሽን። so ሳውንድ በራሱ ከላንጋችን ውስጥ በሚኖረው መርገብገብ የሚፈጠር የእንቅስቃሴ አይነት ነው። ለምሳሌ the sound በራሱ እንቅስቃሴ ሞሽን አለ። የሳውንድ ዌቭ የራሱ የሆነ ሞሽን አለ። so sound wave vibratory motion ነው ማለት ነው። አንደኛው የእንቅስቃሴ አይነት። ሌላው simple harmonic motion የምንለው simple harmonic motion። ይሄ simple harmonic motion የምንለው ብዙ ጊዜ ፔሪዮዲክ የሆነ እንቅስቃሴ የሚያደርጉ ለምሳሌ ፔሪዮዲክ ስንል እንደ ፔንዱለም አይነት እንቅስቃሴ simple harmonic motion ብዙ ጊዜ SHM ቫይብሬሽን መጠቀም ይችላል። ይሄ ፔሪዮዲክ የሆነ እንቅስቃሴ ሲምፕል ፔንዱለም ለምሳሌ እንደ ኤግዛምፕል እንስ ስዊንግ ያደርጋል ወይንም ደግሞ ስፕሪንግ ቨርቲካሊ ሰስፔንድ አድርገን ብንለቀው የስፕሪንጉ አፕ ኤንድ ዳውን የሆነ ሙቭመንት ይኖረው ወይንም ደግሞ ሆሪዞንታሊ ስፕሪንጉ ሰስፔንድ ብናደርገው ባክ ኤንድ ፎርዝ አይነት እንቅስቃሴ ያደርጋል። so this kind of motion ምን ተብሎ ይጠራል? ፔሪዮዲክ የሆነ እንቅስቃሴ ሲምፕል ሃርሞኒክ ሞሽን ይባላል። so እነዚህ ትንሽ ግንዛቤ እንዲኖራችሁ ነው እንጂ ሞር ፎከስ የምናደርገው ስለ ሬክቲሊኒየር ሞሽን ወይንም ደግሞ motion along a straight line የሚል ይሆናል ማለት ነው። so motion in a straight line ማለት ወይንም rectilinear motion ማለት ምን ማለት ነው? so rectilinear motion is the motion of the body along in a straight line in a specific direction። ቀጥ ያለ መስመር መሆን አይጠበቅበትም። ለምሳሌ አንድ ኦብጀክት ሆሪዞንታሊ ብቻ የሚጓዝ ከሆነ ዚግዛግም ሊሆን ይችላል፣ ዚግዛግ እንቅስቃሴ ሊሆን ይችላል። ነገር ግን
ሌቭሉን ጠብቆ ሆሪዞንታሊ ብቻ ከተጓዘ ሬክቲሊኒየር ወይም ቨርቲካሊ አንድ ኦብጀክት ብንለቀው ስትሬት የሆነ ፍሪ ፎል አይነት እንቅስቃሴ ወይንም ደግሞ በስበት ኃይል አማካኝነት ማንኛውም ኦብጀክት ወደ መሬት ሲወድቅ እናያለን። እንደዛ አይነት እንቅስቃሴ ብዙ ጊዜ ስትሬት ቨርቲካሊ ሙቭመንት ይኖራል። እንደዛ አይነት እንቅስቃሴ ስትሬት የሆነ ወይንም ደግሞ ዋን ዳይሬክሽናል ወይንም ደግሞ ስፔሲፊክ አቅጣጫ ዋን ዳይሬክሽን ብቻ አንድ አቅጣጫን ተከትሎ either horizontal or vertical ሊሆን ይችላል ሙቭ የሚያደርግ ከሆነ ሬክቲሊኒየር ሞሽን ወይንም ሞሽን ኢን ዋን ዳይሜንሽን አንድ አቅጣጫ ብቻ ያለ እንቅስቃሴ ከሆነ ምን ተብሎ ይጠራል? ሞሽን along the straight line ወይንም ደግሞ ሬክቲሊኒየር ሞሽን በመባል ይጠራል ማለት ነው። ዲያግራሙ ጋር እንደምታዩት ባይስክል ድራይቨሩ የሚጓዘው only along the horizontal level አይደል? ወደ ሰማይ ወይም ወደ ላይ ተነስቶ እንደገና ወርታች ምን አይመጣ ሆሪዞንታሊ ብቻ ለምሳሌ ባይስክል ድራይቨር አንዳንዴ ከርቭ ካጋጠመው ከርቭ ዚግዛግ ሊሆን ይችላል። ነገር ግን along in a specific direction ብቻ vertical የሆነ movement የለውም only the horizontal movement ነው ያለው። this kind of motion እንደዚህ አይነት እንቅስቃሴ ምን ተብሎ ይጠራል? rectilinear motion ወይንም ደግሞ motion along a straight line ተብሎ ይጠራል ማለት ነው። more of በዚህ ውስጥ ወይንም ደግሞ motion along the straight line ስንማር ኢምፖርታንት የሆኑ ፓራሜትሮችን እናያለን። ለምሳሌ የአንድ ኦብጀክት ፖዚሽን ወይም ኮኦርዲኔት ሲስተሙ ስታርት ያደረገው ከየት ነው ወይም ሎኬሽኑ ሪፈር የሚያደርገው ከየትኛው ሎኬሽን ነው ቨርቲካሊ ሆሪዞንታሊ ነው የሚለውን ሪፈር ነው። ዲያዘር ዲስታንስ ማለት ምን ማለት ነው? ዲስፕሌስመንት ማለት ምን ማለት ነው? ቬሎሲቲ ማለት ምን ማለት ነው? ስፒድ ማለት ምን ማለት ነው? አክሰለሬሽን ማለት ምን ማለት ነው? የሚሉ ሐሳቦችን በደንብ ብሪፍሊ እናያለን። what does mean position ማለት ምን ማለት ነው? position refers to the coordinates of the current location of an object ለምሳሌ ኦብጀክቱ ስታርት ያደረገው ሎኬት የሚያደርገው ከሪፈረንስ ፖይንት ቀደም ስናይ የራሱ የሆነ ምን አለው ኮኦርዲኔት ፖይንት አለው አይደል? ያ ኮኦርዲኔት ፖይንት ምን ተብሎ ይጠራል? ፖዚሽን ቬክተር ይባላል ወይም ፖዚሽን ኮኦርዲኔት ሲስተም ተብሎ ይጠራል። position refers to the coordinates of the current location of the object ብለን ዲፋይን ማድረግ እንችላለን። እንደነገርኳችሁ ለምሳሌ if the object travel from position A to B አንድ ኦብጀክት ከA ወደ B ሙቭ ቢያደርግ A የራሱ የሆነ ፖዚሽን ወይንም ደግሞ ኮኦርዲኔት ሲስተም አለ። ይሄ ኮኦርዲኔት -2 and 3 ይሄ ሆሪዞንታሊ -2 ማለት in the west direction 2 ኪሎ ሜትር በዌስት ዳይሬክሽን እና in the north direction ደግሞ 3 ኪሎ ሜትር ላይ ኮኦርዲኔት ሲስተሙ ያሳያል። ይሄ ሪፈረንስ ፖይንታችን መነሻው ነው። ነገር ፋይናሊ የራሱ የሆነ ፖዚሽን አለ። ያ ፖዚሽን የራሱ የሆነ ኮኦርዲኔት ሲስተም አለ። ይሄ ሪፈር የሚያደርገው ሆሪዞንታሊ ወይም in the east direction ስንት ኪሎ ሜትር ተጉዟል? 3 እንዲሁ ወደ ኖርዝ ደግሞ 1 ኪሎ ሜትር ኢስት ኦፍ ኖርዝ ኦብጀክቱ እንደተንቀሳቀሰ አቅጣጫውን ወይም ኮኦርዲኔት ሲስተም ያሳያል ማለት ነው። ኦኬ ፖዚሽን ለዛ ነው ፖዚሽን ሪፈርስ ቱ ዘ ኮኦርዲኔት የምንላቸው ያው ያና ኤክስ እና ዋይ ዜድ የምንላቸው የራሱ የሆነ ፖዚሽን ሎኬሽን ሪፈር የሚያደርግ ኮኦርዲኔት ፖይንቶች ናቸው። ለምሳሌ ያው መጽሐፋችሁ ላይም እንደሚለው ብዙ ጊዜ አቅጣጫ ጠቋሚ የሆነ ወይም ደግሞ የጉግል ማፕ እንጠቀማለን። ጉግል ማፕ is one of the web-based service to locate your geographical position while you are moving from place to another place. ብዙ ጊዜ ከቦታ ቦታ ለመንቀሳቀስ ኢንተርኔት ያለበት አካባቢ ወይም ደግሞ ኢንተርኔት ሰርቪስ ያለበት አካባቢ ላይ ጉግል ማፕ መጠቀም እንችላለን። ጉግል ማፕ እንዴት እንደምንጠቀም መጽሐፋችሁ ያስተምራል። ጉግል ማፕ offers aerial and satellite view of many places and provides you with longitude and latitude coordinates of the location or the position of the place. አንድን ቦታ ለምሳሌ ጉግል ማፕ የምንፈልገው ቦታ ለማወቅ ከፈለግን አንደኛ ጉግል ማፕ ስትጠቀሙ ሎንጊቲዩድ እና ላቲቲዩድ ፖይንት ወይም ኮኦርዲኔት ሲስተሞችን ይነግራቸዋል። ሎንጊቲዩድ ማለት ኢስት ዌስት ፖዚሽን ማለት፣ ላቲቲዩድ ደግሞ ኖርዝ ሳውዝ ፖዚሽንን ያሳየናል። ስለዚህ ብዙ ጊዜ እንዴት እንደምትጠቀሙ መጻፋችሁ ትችላላችሁ ነው። the following steps to get the standard using Google Map። ብዙ ጊዜ ጉግል ማፕ ለመጠቀም እነዚህን ስቴፖች እንድትጠቀሙ አድቫይዘብል ነው። ለምሳሌ the first step open the Google Map software application in your Android phone, tablets or computers። ብዙ ጊዜ አንድሮይድ የሆኑ ስልኮችን ወይም ታብሌት ወይም ኮምፒውተሮችን ከኢንተርኔት ጋር ኮኔክት የሆኑ ኮምፒውተሮችን በመጠቀም ጉግል ማፕ መጠቀም ትችላል። ጉግል ማፕ ስትጠቀሙ ያው መጻፋችሁ በዚህ https ሁለት አለው //www.google.com/map/ የሚለውን ይሄንን አድሬስ በመጠቀም
ጉግል ማድረግ ለምሳሌ ያው መጠቀም ስላለባችሁ እኔ የተወሰነ ላሳያችሁ ፈርስት ስቴፕ ምን ማድረግ ነው በዚህ አድራሻ ጉግል ውስጥ መግባት ይችላል ለምሳሌ ሶ እንደምታዩት ጉግል አፕ ከተጠቀምኩ በኋላ ጉግል የሚል አሳይመንት ሰርች ላይ ምን ታደርጋላችሁ በቀላሉ ኮምፒውተራችሁ ላይ when ኮምፒውተር ተጠቀሙ https ከዛ ሁለት ዶት ምልክት ተጠቀማላችሁ ከዛ ደብል ስላሽ ተጠቀማላችሁ then after ምንድነው የሚለው www ሶስቴ www ታረጋላችሁ ጉግል ብላችሁ ትጽፋላችሁ so ጉግል ካላችሁ በኋላ .com so ለረዲ ስትጽፉ አንዳንዴ ቀጥታ ሊመጣላችሁ ይችላል so ሴሌክት ማድረግ ትችላላችሁ so www.google.com/map ብላችሁ ብትጽፉ በቀላሉ ምን ማድረግ ትችላላችሁ ግን ሰርች ሶ ራሱ የማረጣቸው ነው ሶ ይሄን ክሊክ ስታደርጉ በቀጥታ ጉግል ማፕ ሚል ይመጣል ሶ ስትጠቀሙ እንደዛ አይነት ኦፕሽን ይመጣላችኋል ሶ ምን ታረጋላችሁ አፑን ትከፍታላችሁ ማለት ነው ኦኬ ሶ ስትከፍቱ እንደምታዩት እዚህ ጋር እያንዳንዱ ሎኬሽን ሚኒማይዝ ማክሲማይዝ ያደርጋችሁ የምትፈልጉትን ቦታ ወይንም ሀገር በቀላሉ ምን ማድረግ ትችላላችሁ ሶ ስቴፕ 2 ምንድነው የሚለው ሰርች ካረጋችሁ በኋላ ሰርች ፎር ዘ አፕ a place or tap on the map ይላል ማፑ በቀላሉ እንደዚህ ይመጣል ስቴፕ 3 in the bottom right tap directions ይኖራል ለምሳሌ bottom to the right direction ምን አለ የሚለው ኦኬ ስለዚህ ይሄንን በቀላሉ የማውዛችሁን ስክሮል በማድረግ ፎንት ሳይዙን መጨመርና መቀነስ ይችላልላችሁ ወይንም ደግሞ ለምሳሌ our country ኢትዮጵያ ያ ክሊክ ብታደርጉ የምትፈልጉት ወይንም ደግሞ on the top search የምትል ነገር ትታያችኋለች አይደል ሶ ዳጋ የምትፈልጉትን አድሬስ ወይንም አዲስ አበባ ከሆነ አዲስ አበባ ስትሉ በቀላሉ ስትጽፉ በቀላሉ ሰርች ብታደርጉ ቀጥታ አዲስ አበባ ይመጣል ሶ የምትፈልጉትን አካባቢ በቀላሉ ሰርች ማድረግ ይችላልላችሁ ሶ ይሄ አይታችሁ ከሆነ ከሳተላይት መረጃ የራሱ የሆነ ኮኦርዲኔት ሲስተም ተጠቅመን የምናገኘው አድራሻ ነው የምንፈልገውን ቦታ ያለውን ፖዚሽን በቀላሉ ምን ማድረግ እንችላለን ጉግል ማፕ በመጠቀም አድራሻዎችን ሰርች ማድረግ እንችላለን ማለት ነው ሶ በዚህ መሰረት ፕራክቲስ አድርጉ so the other step towards the destination you have to go to the top right and tap more and then add a stop ይላል ለምሳሌ የምትፈልጉትን ከዚህ አድራሻ ብትሉ በቀላሉ መንገዱን እየመራችሁ ወይንም ደግሞ አድራሻውን በቀላሉ ማግኘት ትችላላችሁ ሶ በዛ መሰረት ባሳያችሁ መሰረት በቀላሉ መሰረት the other ምናየው ነገር what the difference between distance and displacement ዲስታንስ ማለት ነው ዲስፕሌስመንት ስለ እንቅስቃሴ ስናወራ አሁን እንደ ኦብጀክት ምን ያህል ርቀት ተጓዘ የሚለው ነገር በጣም necessary ነው so distance refers to the total length of the path when the object travel አንድ ኦብጀክት አጠቃላይ ምን ያህል ኪሎ ሜትር ተጓዘ ካለ አጠቃላይ ርቀቱ ምን ተብሎ ይጠራል ዲስታንስ ይባላል the displacement is the shortest distance between the initial and final position of ዲስፕሌስመንት ግን አቋራጭ የዲስታንስ አቋራጭ from initial to final ያለው አቋራጭ ወይንም ደግሞ አጭሩ የርቀት መጠን ምን ተብሎ ይጠራል ዲስፕሌስመንት ይባላል ኦኬ ሶ ለምሳሌ እዚህ ዲያግራም ላይ እንደምታዩት የባይሲክል ራይደሩ ወይንም ደግሞ ድራይቭ የሚያደርገው ሰው ምን ያህል ነው ይሄንን ቀዩን ስታዩት እንደዚህ ነው አይደል የተባለው ያው በዚህኛው ሳይድ በሙሉ ሶ ሙቭ በሚያደርግበት ሰዓት እዚህ ጋር ነው የደረሰው so a total length of the path ምን ተብሎ ይጠራል ዲስታንስ ይባላል ኦኬ አጠቃላይ ርቀቱ ምን ተብሎ ይጠራል ዲስታንስ ይባላል ነገር ግን ዲስፕሌስመንት የምንለው መነሻዬ ነው እዚህ ጋር ነው የደረሰው so the shortest አጭሩ መንገድ የምንለው ወይም the shortest distance between from the initial position to the final position ብለን የምንጠራው starting to the ending point ያለው so ይሄ ሰው እንደዚህ ከሚጓዝ ቀጥታ በዚህ በኩል ቢጓዝ በቀላሉ መድረስ ይችላል so በጣም the shortest distance የሚባለው ፖይንት ከዚህ ባለው ርቀት ማለት ነው ኦኬ ሶ ይሄ ምን ተብሎ ይጠራል ዲስፕሌስመንት ይባላል ኦኬ ሶ አንደኛው ዲፈረንሳቸው the shortest way of expressing distance we say displacement እንለዋለን the total length of the path we say distance ብለን እንጠራዋለን ማለት ነው ኦኬ ሶ በዚህ መሰረት በዲፈረንስ between distance and displacement ከተባላቸው አንደኛው ልዩነታቸው ቶታል ርቀቱ ዲስታንስ ተብሎ ነው የሚጠራው ማለት ነው so when an object moves it changes its position position ለውጥ ቢያኖር እንቅስቃሴ ላይ ነው so distance the rate of change of distance or displacement ለማወቅ a delta
የሚያመለክተው የግሪክ ሲምቦል ሲሆን the meaning is change ለውጥ so ለውጥ ማለት ኢኒሻሊ ከነበረበት ቦታ የሆነ ዲስታንስ አክቹአሊ ሙቭ አድርጓል ማለት ነው ኦኬ so actual ዲስታንሱን ለማግኘት ኢኒሻል ፖዚሽን አለ ፋይናል ፖዚሽን አለ so the difference between the two positions is a change of displacement ብለን ለምሳሌ እንደምታዩት ባይስክል ድራይቨር ኢኒሻሊ የሆነ ፖዚሽን ሎኬሽን ነበር አይደል ኢኒሻል ዲስፕሌስመንት አለው ኢኒሻል ፖዚሽን አለ here is final position so a final position ከዚህ ኢኒሻል ፖዚሽን ስንቀንስ አክቹአሊ የሆነው የዲስፕሌስመንት ቫልዩ ማግኘት ይችላል ምን ያህል ርቀት እንደተጓዘ ማግኘት so the change of displacement delta s is equivalent to the final position minus initial position በቀላሉ ኢኒሻል ፖዚሽኑ ከየት ነው ስታርት ያደረገው የሚለው ስንቀንስ change of displacement በቀላሉ ማግኘት ይችላልላችሁ so here is delta is change of position or change of displacement ማለት ነው ይሄኛው SF ማለት ፋይናል ፖዚሽን ወይ ፋይናል ዲስፕሌስመንት ማለት ነው ይሄኛው ደግሞ ኢኒሻል ፖዚሽን ማለት ነው so in your textbook መጽሐፋችሁ ላይ 3.1 what is the main difference between distance and displacement ብዙ ጊዜ ዲስታንስ እና ዲስፕሌስመንት ምንድነው ልዩነታቸው የሚለውን በጋራ ነኝ so ዲስታንስ ማለት ምን ማለት ነው ቶታል ሌንግዝ ኦፍ the path ማለት ነው አንድ ኦብጀክት አጠቃላይ የተጓዘው የርቀት መጠን ምን ተብሎ ይጠራል ዲስታንስ ይባላል the shortest way of expressing distance በአጭር መንገድ ወይንም ደግሞ ከኢኒሻል ፖይንት እስከ ፋይናል ፖይንት ያለው አጭር የሆነው የዲስታንስ የርቀት መጠን ምን ተብሎ ይጠራል ዲስፕሌስመንት ተብሎ ይጠራል አንደኛው ዲፈረንሳቸው ሌላኛው ዲፈረንሳቸው ደግሞ distance scalar quantity ነው displacement ደግሞ vector quantity what is the difference between scalar and vector scalar quantities are quantities which expressed by only by magnitude ብቻ ነው የሚገለጽ ነገር ግን displacement quantity which express both in magnitude and direction በማግኒቲዩድ እና በዳይሬክሽን የሚገለጽ ከሆነ ቬክተር ኳንቲቲ ይባላል ስለዚህ displacement ማግኒቲዩድ ብቻ ሳይሆን ምን ያስፈልጋል ስፔሲፊክ የሆነ ሎኬሽን ያስፈልጋል from initial to final ያለው ቀጥታ አቅጣጫው ወዴት እንደሆነ ስፔሲፋይ ማድረግ አለ ወይንም ደግሞ መግለጽ ይኖርበታል so distances refers to the total length of the path when the object travels in a given time interval so አጠቃላይ total length of the path distance and refer ያደርጋል ማለት ነው the other displacement is the shortest distance between the final and the initial position ምን አለ ለዛ ነው okay the shortest ይሄኛው ግን ቶታል አጠቃላይ ፓዙ ይለካልናል ዲስታንስ the other distance is a scalar physical quantity ነው whereas vector is a vector physical quantity አይደል vector quantity ነው okay vector እና scalar ከዚህ በፊት እንደተማርነው ምንድነው ልዩነታቸው ይሄኛው scalar የምንለው only በማግኒቲዩድ ብቻ ነው የሚገለጸው ስካላር ግን ስካላር ኦንሊ በማግኒቲዩድ ብቻ ኤክስፕሬስ ሲደረግ ቬክተር ግን ዳይሬክሽን ነው ለምሳሌ አንድ ኦብጀክት 20 ኪሎ ሜትር ተጓዘ ብለን 20 ኪሎ ሜትር ምንድነው ሪፈር የሚያደርገው አጠቃላይ የተጓዘውን የርቀት መጠን ነው ወይንም ደግሞ ማግኒቲዩዱ ነገር ግን 20 ኪሎ ሜትር እንደ ኢስት ቢባል ወደ ኢስት አቅጣጫ ተጓዘ ቢባል ማግኒቲዩድ አለው ዳይሬክሽን አለው ማለት ነው ኦኬ ሶ ዲስፕሌስመንት ብዙ ጊዜ 20 ኪሎ ሜትር to the east direction move አድርጓል ብንል ዲስፕሌስመንት እንደሆነ በቀላሉ መረዳት ይችላልን because displacement is a vector quantity ነው ምንለው ለዛ and also distance ብዙ ጊዜ it depends on the path followed by the object path follow እናደርጋለን እያንዳንዱ የርቀት መጠን በቀላሉ ያለውን አቅጣጫ አጠቃላይ total length of the path ለክተን ነው ዲስታንስ የምናገኘው whereas ነገር ግን displacement it depends on the final and the initial position of the object ብዙ ጊዜ path dependent አይደለም displacement ነገር ግን initial እና final position depend ይሆናል ለምሳሌ displacement 0 የሚሆንበት ኮንዲሽን አለ ዲስታንስ እና ዲስፕሌስመንትም እኩል የሚመጡበት ኮንዲሽን ይኖራል ለምሳሌ displacement መቼ ነው 0 የሚሆነው ካለ ለምሳሌ look አንድ ሰው ወደ ኖርዝ አቅጣጫ ኖርዝ 3 ኪሎ ሜትር ተጓዘ ቢባል ይሄ ኮኦርዲኔት ስታርት ያደረገበት ሪፈረንስ ፍሬማችን 5 ኪሎ ሜትር ወደ ኢስት አቅጣጫ ተጓዘ ቢባልና እንደገና ወደ ሳውዝ አቅጣጫ 3 ኪሎ ሜትር ተጓዘ ቢባል ቶታል ዲስታንሳችን ምን ያህል አጠቃላይ ቶታል ይሄ ስታርት ፖይንቱ ኤ ነው እዚህ ጋር ኤንድ ፖይንቱ ቢ ብዬ በሳየነው ለምሳሌ ዲስታንስ እና ዲስፕሌስመንት ቫልዩ ካልኩሌት በመናደርግበት ሰዓት አጠቃላይ ቶታል ሌንግዝ ኦፍ ዘ ፓስ ምን ያህል ኪሎ ሜትር ተጓዘ ስንል 3 ኪሎ ሜትር ፕላስ 5 ኪሎ ሜትር ፕላስ 3 ኪሎ ሜትር ስንት ይሆናል 11 ኪሎ ሜትር ኦኬ ሶ 11 ኪሎ ሜትሩ ምንድነው ዲስታንስ
ዲስታንስ ቶታል ሌንግዝ ኦፍ ዘ ፓዝ ነው ብያችኋል ነገር ግን ዲስፕሌስመንት ሪፈር የሚያደርገው ዘ ሾርተስት ነው ብያችኋል እንደዚህ አይነት ፓዝ ከሚከተል ስታርቲንግ ፖይንታችን ይሄ ነው ኢንዲክ ፖይንታችን ይሄ ነው ስለዚህ ዘ ሾርተስት ዌይ ኦፍ ኤክስፕሬሲንግ ዲስታንስ ምን ተብሎ ዲስፕሌስመንት ይባላል በሌላ አባባል አቋራጭ እንደማለት ነው ኦኬ ሶ ከመነሻው እስከ መድረሻው ያለው ፖይንት ኢምፖርታንት ነው ለዲስፕሌስመንት ነው ስለዚህ ዲስፕሌስመንታችን ከዚህ ያለው ዲስፕሌስመንት ቫልዩ ስንት ነው ማለት ነው ከዚህ ያለው ሌንግዝ ከዚህ ጋር ፓራላል ሆነ 5 ኪሎ ሜትር 5 ኪሎ ሜትር ዳይሬክሽን ያስፈልጋል ዳይሬክሽኑ from a to b ማለት ይችላልአችሁ from a to b ሙቭ አድርጓል ሶ ሎኬሽኑ ስለሚያሳይ from a to b ይሄ አቅጣጫ ነው ይሄ ማግኔት ነው ሶ 5 ኪሎ ሜትር ይሄን ያህል ቫልዩ ነው አለው ብለን መናገር ሌላ ለምሳሌ ይሄ ሰው ከዚህ ተነስቶ 3 ኪሎ ሜትር ኖርዝ 5 ኪሎ ሜትር ኢስት 3 ኪሎ ሜትር ሳውዝ ከተጓዘ በኋላ ተመልሶ የነበረበት ቦታ ወደ ነበረበት ቦታ ተመልሶ እዛው ዲስታንስ እና ዲስፕሌስመንት በመፈለግበት ሰዓት ቶታል ሌንግዝ ኦፍ ዘ ፓዝ ወይ ዲስታንሱ 3 ኪሎ ሜትር ሲደመር 5 ሲደመር 3 ሲደመር 5 አጠቃላይ ስንት ይሆናል 16 ኪሎ ሜትር ነው ሶ 16 ኪሎ ሜትር እዛው የተነሳበት ቦታ ላይ ነው ያለው ሶ 16 ኪሎ ሜትር ምንድነው ዲስታንስ ነው ማለት ነው ኦኬ አጠቃላይ ርቀቱ ማለት ዲስፕሌስመንቱን ስናይ ኢኒሻል ፋይናል ፖዚሽኑ መዛው ጋር ሶ ቼንጅ ኦፍ ዲስፕሌስመንት ስንፈልግ እንዳልኳችሁ ፋይናል ፖዚሽኑ ሲቀነስ ኢኒሻል ፖዚሽን ነው ወይ ሎኬሽኑ ሶ ፋይናል ፖዚሽኑ እዛው ጋር ስታርት ያደረገው ኢኒሻሉ መዛው ጋር ስለዚህ እዛው ጋር ስለሆነ ምንድነው ማለት ነው ዜሮ ዲስፕሌስመንት ነው ማለት እንችላለን ኦኬ ሶ ማንኛውም ኦብጀክት ዜሮ እዛው ጋር የሚያርፍ ከሆነ ዲስፕሌስመንቱ ምንድነው ማለት ነው 0 ኪሎ ሜትር ወይንም ደግሞ ዲስፕሌስመንቱ 0 ኦኬ ሶ ዘ ዲስፕሌስመንት ቫልዩ ብዙ ጊዜ ኢኒሻል እና ፋይናል ፖይንቱ ዲፔንድ ያደርጋል ማለት ነው ኦኬ ኢኒሻል እና ፋይናል ፖይንቱ እዛው የነበረበት ቦታ ከሆነ 0 የመሆን ቻንስ ይኖራል ዲያዘር ለምሳሌ ዲስታንስ እና ዲስፕሌስመንት እኩል የሚሆንበት ቻንስ ማለት ፎር ኤግዛምፕል አንድ ኦብጀክት ከኤ ወደ ቢ ሙቭ አደረገ ብንል 5 ኪሎ ሜትር ተጉዟል ብል ዲስታንሱ ይሄኛውን ሮማን ነምበር 1 እንበለው ይሄኛውን ሮማን ነምበር 2 here is ሮማን ነምበር 6 ኤግዛምፕል ሶ ይሄ ዲስታንስ ስንት ኪሎ ሜትር ነው ከዚህ ያለው ዲስታንስ 5 አይደል ሶ ዲስታንሱ ቶታል ፓዙ 5 ኪሎ ሜትር ዲስፕሌስመንት በማግኒቲዩዱ ስንት ነው ዲስፕሌስመንት ኢኒሻል እና ፋይናል ነው አይደል ሶ starting from a to b ያለው ርቀት 5 ኪሎ ሜትር ግን አቅጣጫ አለው አቅጣጫው from a to b ወይንም ኢስት አቅጣጫ ነው ሶ በማግኒቲዩድ ደረጃ ዲስታንስ እና ዲስፕሌስመንት ሊኒየር የሆነ ወይንም ደግሞ ወደ ሆሪዞንታል ሙቭ የሚያደርግ ከሆነ ሆሪዞንታሊ ወይም ቨርቲካሊ ሬክት ሊኒየር የሆነ እንቅስቃሴ የሚያደርግ ከሆነ ብዙ ጊዜ ዲስታንስ እና ዲስፕሌስመንት እኩል የመሆን ቻንስ አላቸው ሶ ብዙ ጊዜ ዲስታንስ depends on the total length of the path የምንለው ነገር ግን displacement it depends on the initial and final position of an object ብዙ ጊዜ displacement በኢኒሻል እና በፋይናል ፖዚሽን ዲፔንደንት ሶ ዲፔንድ ስለሚሆን ስታርቲንግ ፖይንት የቱ ጋር ነው ኢንዲንግ ፖይንት የቱ ጋር ነው ብለን የምንለካው የስሌት መጠን ምን ይወክላል ዲስፕሌስመንት ሶ ዲስፕሌስመንት አንዳንዴ ኢኒሻል እና ፋይናል ፖዚሽኑ እዛው የነበር ስታርት ያደረገበት ፖይንት ዞሮ የሚመለስ ከሆነ ዲስፕሌስመንት 0 የሚሆነው በዛ ምክንያት ሶ እንደምታ ዲስታንስ the other differences it can be more than or equal to the magnitude of this ብዙ ጊዜ ከዲስፕሌስመንት የዲስታንስ መጠን ቶታል ሌንግዝ ኦፍ ዘ ፓዝ ስለሆነ ማግኒቲዩድ ቫልዩ ከዲስፕሌስመንት ወይን እኩል ይሆናል ወይን ይበልጣል ማለት ነው ኦኬ ዲስፕሌስመንት ስና በሪቨርስ ነው its magnitude can be less than or equal to the distance ብዙ ጊዜ ከዲስታንሱ ጋር እኩል ወይንም ደግሞ ሊያንስ ይችላል ማለት ነው ለምንድነው ካለን እስኪ በኤግዛምፕል እዚህ ጋር እንደሰራውላችሁ ይሄኛው ዲስታንስ እና 11 ኪሎ ሜትር ነው ቶታል ሌንግዝ ዲስፕሌስመንት ስንት ነው 5 ኪሎ ሜትር ስለዚህ ማግኒቲዩድ ቫልዩ የትኛው በለጠ ማለት ዲስታንስ ነው ማለት ነው ኦኬ ወይንም እዚህ ጋር ስታዩት ዲስፕሌስመንቱ 0 ነው የመጣው ዲስታንስ ደግሞ 16 ሶ በጣም አንሷል ማለት ነው ኦኬ ሁሌም ብዙ ጊዜ ዲስታንስ የመብለጥ ቻንስ ይኖራል ወይንም ደግሞ sometimes እንደዚህ ሊኒየር የሆነ ሙቭመንት ወይንም ደግሞ ስትሬት የሆነ ሙቭመንት ብቻ ከተጓዘ ዲስታንስ እና ዲስፕሌስመንት በማግኒቲዩድ ደረጃ ምን ሊሆን ይችላሉ እኩል መጠን ሊኖራቸው ይችላል ማለት ነው ኦኬ ሶ በሌላ ሌሰን እስክንገናኝ ድረስ ለዛሬ ይበቃናል የሚቀጥለው በገናኝ ድረስ መልካም ጊዜ እመኝላችኋለሁ ቴንክ ዩ ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ